ቅዳሜ ከሰዓታችን ቀጥሏል የሻይ ሰዓት ላይ ነው ያለነው በዛሬ ሻይ ሰዓታችን ታሪኩ ዲስታጊናን ጋብዘናል እንኳን ደህና መጣ ታሪኩ በሻይ ሰዓታችን ሻይ እየጠጣን ነው እናወራው እሺ ታሪኩ እንግዲህ ሰሞኑን የተፈጠረ ነገር አለ ሀገሬን እጠብቃለሁ መስዋዕትነትንም ከፍላለሁ በሚል መሪ ቃል በመስቀል አደባባይ ተሰካጀ ዝግጅት ላይ ካንተ ጋር ታያዝ እንግዲህ ተለያየ ነገር ሰሞኑን ይነሳሉ እስቲ ከሱ እንጀምር ምንድነው የተፈጠረው ነገር እዛ መድረክስ ላይ የተጠራው ስለምን ነበር አዎ መድረክ ላይ ያው ትንሽ እኔ ያው እንደዘፈን ነበር የተጠራው በዘፈን የሊሰራ የገባው ትንሽ ዝምቤ ዘፈን እስከመሳራው እስከመስተካከልኝ ንግግር አደረኩ ነበርና ያ ደሞ ህዝቡን ትንሽ አስቆጣ እኔም መድረኩን ወይም ደሞ የተጋበዝኩበትን መስመር አልተረዳውም ከመስመር ወጣውና ያ የራስን ስሜት ሲገልጽ ትንሽ ህዝቡ ተቆሮ ያን ህዝቡን የሚያናድ ወይም ደሞ ህዝቡን ቆጣበትና ቅር የሚያሰኝ ንግግር ነው የተናገርኩና ያው በዚህ ዙሪያ የጋበዘኝ አካልም እንደገና ዛው ታዳሚውም ትንሽ አዝኖብኛል ታሪኩ እዚህ ጋር እዛ መድረክ ላይ እዚህ ታላቅ የሆነ አገራዊ ጥሪ በሚደረግበት መድረክ ላይ በተናገርከው ንግግር እንግዲህ ብዙዎችን አስቀይመሃልና አንዳንዶች እንዲያውም አጀንዳ ተሰጥቶት ነው እንደዚህ በል ከዚያ ካል የሚሉ ነገሮች ሰምተናል ንገረን እስኪ እኔ ያው አጀንዳ ተሰጥቶት ነው ምናምን ባለው ምንም አይነት አጀንዳ የሚያውቀው የለም የተሰጠኝ አጀንዳም የለም እኔ ራሴን ስሜት ነው የተናገርኩት እንጂ ሰው ነግሮኝ ነው ምናምን እና እሱም ለሀገር ሰው ተናግሮኝ ምን መናገር አልፈልግም ታሪኩ እንግዲህ ወደዚህም ወደኛ ጋም የመጣኸው የኢትዮጵያን ህዝብ ይቅርታ መጠየቅ እፈልጋለሁ ብለህ ነው እና ያለህን ነገር ለኢትዮጵያ ህዝብ መግለጽ ይችላለህ እኔ ትላንት ያው በነበረኝ ብዙ ሚዲያዎች በሰላሙ ጊዜ እኔ በሚፈልገው ሰዓት ህዝብን ባስደሰው ሰዓት ይፈልጉኝ ነበር ብዙ የደውላቸው ኢንተርቪው እናርጊ እንደዚህ እናርጊ አመጣጥን ይሉ ነበር ዛሬ ግን ችግር ትንሽ ስትገጥመኝ ብዙ ነው ራቁኝ አልደወሉልኝም እኔ እየጠበቅኳቸው ነበር ነገር ግን አሁን ያው እናንተ ጋም ስመጣ እናንተ ተራታችሁኝ ለህዝቤ ይቅርታ እንድጠይቅና ያሳዘንኳቸውንም እግዚአብሔር ይቅር እንድልልኝ በእናንተ ሚዲያ ወይም ደግሞ በእናንተ ፕሮግራም ላይ እዚህ ጋር መጥቼ ህዝብን ይቅርታ እንድጠየቅ ስለፈቀዳችሁ እናንተንም ህዝብንም በእግዚአብሔር ስም ይቅርታ እጠይቃለሁ ሶሻል ሚዲያዎች ላይ ብዙ ነገሮች ነው የሚባሉት እና ከዛ በኋላ ስለደረሰብህ ነገር እስኪ አጫውተን ያው እኔ የራሴ የሆነ ስሜት ነበረኝና ወቅቱ ያው አንዳንድ ሰው የራሱ እንደ ወንድማ እንደ ጓደኛም ስልክ ሲሰጣቸው ሲወስዱብኝ ነበሩ አንዳንድ የደወሉ ትንሽ አሳዘኑኝና ያው ያ ትንሽ እንዴት ይሄን አይል ወንድሜ ቢሆን ላይ እንደዚህ እንዴት ነው ምን አድርጌ ነው ምናምን ይመለው አስቤ ትንሽ ያው ራሴ ተበሳጭቼ ነበረ እንጂ ከዚህ ሌላ የደረሰብኝ ነገር የለም እንዱም ችግር እንዳይደርስብኝ ከመንግስት አካልም ከጓደኞችም ያው ትንሽ ከስትል አረጉኝ ነበር ይጠብቁኝ ነበር የራስ ስሜት ግን ሰው በእኔ ላይ ሳዝን ስሜት ውስጥ ገብቻለሁ እንዴት ሰውን አሳዘንኩ በማለት ማለት ነው እና ይህ የወደደኝን ሰው እንዴት አድርጌ አሳዘንኩ የሚያዝኑ ነገር ነው እንደተናገርኩ ራሴ እየጸጸተኝ የተወሰነ ስሜት ውስጥ ነበርኩኝ እንጂ ከዚህ ውጪ በእግዚአብሔር ስም ነው የምናገረው እንደዚህ የደረሰብኝ በደል የለም አንተ እንግዲህ ምናልባት በመድረኩ ላይ ልትዘፍን ነበር የተጋበዝከው ወይስ ደግሞ በትክክል ንግግር እንድታደርግ ነበር የተጋበዝከው ታሪኩ እንድዘፍን ነው የተጋበዝኩኝ ስለዚህ ንግግሩ ከአንተ የመጣ ነበር ከእኔ የመጣ ነበር ስለዚህ ንግግሩ ከእኔ የመጣው ያለ ማስተዋል ነው
መድረኩን ሲያልመጣ ነው ወይ መድረኩን ማይጋብዝ ነው ይገርመ ተናገርኩኝ። ይሄን ደሞ ያው ጥፋት ነው እንግዲህ አጥፍቻለሁ። ምንም እንግዲህ የጥፋት ጥሩ ነገር የለው ጥፋት ነው ትክክል ነው መድረኩን አልተበቀም ቦታውን አልተበቀም። ታሪኩ እንግዲህ ሶሻል ሚዲያ ላይ ደሞ ብዙ ሰዎች ያንተን ጉዳይ ትልቅ አጀንዳ አድርገው የተለያዩ ሐሳቦች ሲሰጡ እንመለከታለን። ምናልባት እዚህ ላይ ማለት የምትፈልገው ነገር አለ? አዎ በቃ ዋናው ይሁን ዝም ብሎ ያሉን ወሮች እየተስፋፉ እየተጨመረ ሰው እልቂቱን የሚወድ ነገር ነው ይመስለኝ። ሰው እንደዚህ ሆኗል ሲባል ሰው ሰረበሽ ደስ የሚለው ሰይጣን ካልሆነ በስተቀር ሰው ልጅ አይደለምና ይሄ ነገር በዩቲዩቦች በተለያየ ነገሮች ጥሩ የሚያስተላልፉ አሉ። ጥሩ ነገር የሚያስተላልፈለ ግን በዛ ልክ ደግሞ ውሸቶች ሲገቡ አገርን የሚያጠፋው አንድ ውሸት ነው። ውሸት መጥፎ ነው። ያው ውሸት ለሰይጣን ብቻ ነው እንጂ ለሰው ልጅ ስለማያስፈልግ ሚዲያዎች በብዛት እነዚህ የሚባሉትን ነገሮች ጨምሮ መናገሩ ቢቀር ሚዲያ ምኖሩም ሰላም ሲኖር ነው ምኖሩም። ያንን ተናግሮ እኔ ታሪኩ ሞታል ተብሎ እኔ ሳልሞት ሳልታሰር ብዙ ተወርቷል። ታሪኩ ሞታል ተብሎ የሚመጣው 10 ሳንቲም አይጠቅመውም። ሰው ከፍቶ አይቶ ላይክ አርገኝ ሼር አርገኝ ምናምን አርገኝ የተባለ የሚደረገው ነገር ምንም አይጠቅመውም። ታሪኩ እንግዲህ ተጨማሪ ሐሳብ ካለ ለሀገር እኔ መላ መናገር የምፈልገው ፖለቲከኛም አይደለሁም ምንም አይደለሁም ብቻ ሰው ነኝ። ዝም ብዬ ከሰው ጋር መኖር ያስፈልገኛል። ሰው ስለሆንኩ ሰው አዝኖብኝ ደግሞ መኖር እኔ ትርጉም የለውም። ስለዚህ ለኢትዮጵያ ሰላም ነው የሚመኘው። ታሪኩ እንግዲህ በጣም ከፍ ካለ ክፍቅ አንተም እንደነገርከን እዛ መድረክ ላይ ከተናገርከው ነገር በመነሳት ሰዎች ላንተ የሚሰጡት አመለካከት ያን ያህል እንደሰጡ ፍቅር ደግሞ በተቃራኒ በጣም ዝቅ ብሎ ነው ያገኘው። አንተም ምን ስሜት አለ የሁለቱ ጫፍና ጫፍ የሆኑ ነገሮች እስቲ ስሜትህን ንገረን። ከባድ ነው በጣም ተስፋ አልቆርጥም። ያው የመጣውን አሜን ብሎ መቀበል ነው። መቀበልን መሰለ ነገር የለም። አሜን ብዬ እቀበላለሁ። በድያለሁ ኢትዮጵያን ህዝብ አሳዝኛለሁ። እግዚአብሔርና እነሱ ይቅር ይበሉ። ሌላ ምለው ነገር የለኝ። በዛ ልክ ያው አመለካከተ እንደዛ ስላደረገኝ እንደዚህ ስለሆንኩ ብዬ በቀደም በዛ ነው በዕለት ሁለት ያው ሰው ነኝና ተናድጃለሁ ስሜት ውስጥ ገብቻለሁ። ግን እንዴት ምን ሆኜ ነው ብዬ ራስንም ጠይቃለሁ። ግን ራስን አግኝቻለሁ። አሁን ግን አንገቴን ደፍቻለሁ። ስለዚህ ህዝብንም ክሳለሁ። በወደኩልክ ባዘኑብኝ ልክ አስደስታቸዋለሁ። ስለዚህ እስከዛ ድረስ ፈጣሪ እግዚአብሔር ኢትዮጵያን ይባርካት ይጠብቅልን። ምንም ሀፍትና ንብረት ያጣው ሰው ቢሆን ኖሮ ሰርች አገኛለሁ ብዬ አስባለሁ። ሰው ነው አጣሁኝ። ሰው ስላጣሁኝ እግዚአብሔር ደግሞ አስቡ እነዛን ሰዎች መልሶ ይሰጠኛል። ቅርብ ነው ችግር የለው።
አሁን ማገሮች እስከረጋጋ ሁሉችን ከዳሉ አሁን ትልት ቆርጭ ነርስለም በልክና ነው ነገ እዳን ቺንካ ስለሚ ኤግዛምፕል ስታቹ እንት ከልብ ነው እስካሁን ቤት ውስጥ ተደብቀና ነበርኩኝ። አሁን ግን ከዛው ጫካ ስለመጣው ይዘውሉ መለስ ይሻለው። ስም እግዚአብሔር ስታቹ ምንም የለም እስቲ ቅድም አውጥከኛለሁ ብዙ እንደዚህ ቁጭ ብዬ ማውራት አልነበረብኝ። አይጋብዘኝም ቁጭ ለማለት። ይበቃኛል። ይቅርታ ስሜት ላይ ስለሆንኩኝ ነው። አዎ ታሪኩ ቁጭ በል። ይቅርብኝ። አዎ እንደዚህ ይሻላል። ይቅር እንደዚህ። እሺ ታሪኩ መጨረሻ ላይ ማለት የምትፈልገው ነገር ካለ አስተላልፍና መልእክትን እኛም እናጠቃል። መጨረሻ ላይ የምለው ነገር ምንም የለኝም። ምንም የምለው ነገር የለም። ያው ከይቅርታ ውጭ ይቅርታ ነው የምለው። ከዚህ ከይቅርታ ውጭ ምንም አንድም የምናገረው ነገር የለኝም። ይቅር በሉኝ ነው። አጥፍቻለሁ፣ አሳዝኛቸዋለሁ። የኢትዮጵያ ሕዝብ ይቅር በሉኝ ነው የምለው። በቅዳሜ ከሰዓታችን የሰዓታችን ላይ እንግዲህ ታሪኩ ቀርቦ ለኢትዮጵያ ሕዝብ ይቅርታውን አስተላልፏል። ወደ ቀጣይ የቅዳሜ ከሰዓት ፕሮግራማችን እናልፋለን። አብራችሁ ቆዩ።